ማጻናቸው ልጅ እንዳይወልድ ፍሪያማና ውጤታማ እንዳይሆኑ የተነገረ የመርገም አዋጅ ከዚህ ጉባኤ መካከል በታላቅ ድምጽ እየጮክ ውጣ አንድ ሁለት ሶስት ቬኒያኖሳ አውጡ ታውጡ Cheva de Massina La Catarra Zeba What the heck? Mala Kababi Yes Yes. What the asma? Yada barana soro robota. Venia cosadaba. Shabadiana sido robono. Yes. ሁሉ በኩል እንዴት እየተመቱ እንደሆነ ተመልከቱ ናውጣ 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 ያ ጋዳናና ማሻዳዳ ቦሮሮሮሮሮ ጎሶ ወደዚህ ዛቹ እየመጣችሁ ምትገኙ ጌታ ይባርካችሁ ፍጠኑ የነናት ይላል ወጣት ሴቶችን የራሱ ያደረገ ልባቸውና አምሮቸውን ይዞ የሚመራ ወንዶችን የራሱ ያደረገ የጥልቁ መንፈስ የሉሲፈር መንፈስ የአውሬ መንፈስ ሌሊት በመኝታቸው የሚያሰቃይ ተቆ ገና ብዙዎች ይቀራሉ ታዋት ጆችን ነው አንድ ግዜ ከነጋ ከሰቶች ላይ ከወንዶች ላይ ውደቅ አንድ ሁለት ሶስት ወደቀ እዛጋ ወደቀ ከማዶም የወደቁት ንዛችሁ ነው እኔ የመጣሁት መርገምን ለመስበር ነው ብቻ አይደለም ወደ ድላ የመጣሁት የጌታ የኢየሱስን ኃይል ይዤ ነው የመጣሁት የስሙን ስልጣን ይዤ ነው የመጣሁት ሄኔኒያናናኒያ ሳኖሮቦ ይሁን ክብር ጌታ ሆይ ላንተ ይሁን ጌታ ሆይ ክብር ላንተ እንዴት ያስደስታል ኢየሱስ አታስጨንቃቸው በኢየሱስ የኔ ጌታ ስም ይባረክ አንተ ትልቅ ንጉስ ነህ ካንተ ሌላ እንደዚህ አይነት ስራ ሊሰራ የሚችል የለም ኢየሱስ አንተ ብቻ ነህ ጌታ ሆይ አንተ ብቻ ነህ
Hallelujah. ምን ያረከው? ያስጨነኩ ነኝ። ማን አንተ ስለ መታስጨነቅ? ሌጊዮን። ሌጊዮን? አዎ። ያስጨነኩ ነው? አዎ። እንዳትጠጋኝ። እንዳትጠጋኝ። ለምን? አደጋዛታል እንዳትጠጋ። ለምን እንዳትጠጋ? እንዳትጠጋ። እንዳትጠጋ። ልቀቁኝ። ልቀቁኝ። ምን ያረከ ነበር እሱ? ልገለው ነው። አትየኝ። አትየኝ ደሞ። አትየኝ። እዛ ጋር ሆነ እንደዚህ ስትል ነበር። ምን ነበር ያሰ? ዲላ ለምን መጣ አንተ? ወዴት? ዲላ ለምን መጣ? ለማጣይ በኔ መምጣት የተናደደ ሌጊዮን ብቻ ነው። ገና የድላን በረከት ከሌጊዮን እጅ እናስመልጣል። ታስጨንቀው ናሳ ማንን? አንተን? አንተን? አንተስ? ሲታረጋለሁ። ማንን? አንተን? ለምን? አጋጥን ወይ? በጥይት መታለሁ። በምን? በጥይት። አለ እንዴ? አዎ። ተነሱ ብዬ አዘዝኩት በፍጥነት። and 2 3 بجملة ነው ምን መታቸው አንተ ዲያብሎስ ያንተን ስራ ሊያፈርስ የእግዚአብሔር ልጅ ኢየሱስ ተገለጠ። በጌታ በኢየሱስ ስም አዛለሁ እናንተ መናፍስቶች በኃይል የጮክ ወደ ጥልቅ እንድትወርድ በገና ነው ኢየሱስ ስም አዛለሁ። በኃይል ሶስት ጊዜ አንድ ሁለት የመጨረሻ ኢየሱስ ያድናል። ኢየሱስ ያድናል።